geçen gün o Rıfat Erkal var ya, yani aşağılarımla yanışandım. Bir şey sana aradı da sen mutlu olmadan. O da hemen hemen kutlarım ya. Mazbara hanım Hüseyin Akar ya. Sen bir rezgen yalı. Plantından değil mi? Herif et kabılan. Plantı mutluluğunuz da ondan. Ben aldım. Neydim planlaysam. Ben de söz edersem. ሰሜን ሸዋ ጣይ ማጀቴ የተገደሉ ሰዎች የቀብር ስነ ስርዓት በዛሬው ዕለት ተፈጽሟል። አከባቢው አሁንም ስጋት አይሎበታል። የኦነግ አባላት ናቸው በተባሉ ታጣቂዎች በተፈጸመው ጥቃት ከተገደሉት ሌላ በርካቶች ቆስለው ህክምና ማከላ ገብተዋል። ዘረፋም አለ ነው የተባለው። በጣም በከፋ ሁኔታ ነው እነሱ እየደበደቡ ነው ነበር። ፕላንትና በቃ ከተማውም እዛ ወደ ቆላ አካባቢ ያሉ የኛ ጎረቤቶችን ትሮች እየሸሹ ወደ ላይ ወደ ከተማው መጥተዋል። አሁን እስከዚህ ሰዓት ድረስ ልዩ ኃይል አሁን ነው የገባል። የብሔራዊ ደህንነት ምክር ቤት የሰሜን ሸዋውን ጥቃት በተመለከተ መግለጫ አውጥቷል። የፌደራልና የክልል የጸጥታ አስከባሪ ተቋማት አስፈላጊውን ህጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ ተላልፏል ይላል የደህንነት ምክር ቤቱ መግለጫ። የአማራ ክልል የጸጥታና ሰላም ቢሮ ምክትል ኃላፊ ኮሎኔል አለበል አማረ ሁኔታውን ተቆጣጥረናል ይላሉ። አሁን በሁሉም አካባቢ የነበረው ግጭት ሙሉ በሙሉ ቆሟል እና ነገሮች ሁሉ ወደ ነበሩበት ሰላማዊ ሁኔታ እየተመለሱ ነው ያሉት። ይሄንን ስራ ለመስራት እና ሁኔታውን ለቁጥጥር ለማዋል የክልሉም የፌደራልም የጸጥታ አካላት ተቀናጅተን እየሰራን ያለ ነው። ሰላም ጤና ይስጥልን እንደምን አላችሁ እንደምን አመሻችሁ። የዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንን አስተናግዳችኋለሁ። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና ጋዜጠኛ እስክንድር ነጋ ዛሬ ውይይት አደረጉ። ውጤታማ ውይይት ነበር ተብሏል። ያው እኔ ያው በጥሩ ጎኑ ነው ምክንያቱም የሰለጠነ ግንኙነት የሚባለው እንግዲህ በሐሳብ ቁጭ ብለህ መናገር ትችላለህ። በምትስማማበት ነጥብ ላይ ትስማማለህ፣ በማትስማማበት በልዩነት ነጥብ ላይ ደግሞ ሳትስማማ ደግሞ የራስን ሰላማዊ እንቅስቃሴ ሲ ታድርጋለና ቁጭሎ አለመናገርም ነበር ከዚህ ቀደም አገይቷን ብዙ አገ ያስከፈለ። በሰላማዊ መንገድ ላይ ቁጭሎ መናገር አንድም መሰልጠን ነው፣ ሁለትም ለዚች ሀገር የሚጠቅም ትርጉም ያለው ነገር ነው ብዬ ነው የማስበው። አድማጮቻችን በእለቱ ዝግጅታችን የሰሜን ሸዋውን ወቅታዊ ሁኔታ በተመለከተ በትኩረት እንመለከታለን። ሳምንታዊው ደማቅ ቃላት የተሰኘው ዝግጅታችንም እንዳለ ለማስታወስ እንወዳለን። ግርማ ደገፋ ከዝግጅቱ ጋር ይጠብቃችኋል። እስከ ስርጭታችን ፍጻሜ አብራችሁን ሁኑ። ብርታይት ግርማይ መስመር ላይ ናት። ጤና ይስጥልን አድማጮቻችን። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና ይዤ ቀርቤያለሁ። ብርታዊት ግርማይ ነኝ። በአማራ ክልል ሰሜን ሸዋ ማጀቴና ጣዬ በኦነግ ታጣቂዎች የተገደሉ ሰዎች የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። የአከባቢው ነዋሪዎች ከኦነግ ታጣቂዎች ጥቃት ሊሰነዘርብን ይችላል በሚል ስጋት ከስፍራው የለቀቁ መሆናቸውን ኢሳት ያነጋገራቸው ነዋሪዎች ገልጸዋል። በአጣዬ ከቀዳሚ ምሽት ጀምሮ ከባድ መሳሪያዎች በያዙ የኦነግ ታጣቂዎች በተከፈተው ጥቃት 15 ነዋሪዎች መገደላቸው ተገልጿል። በአጣዬ በነበረው ጥቃት ምክንያት መንገዶች ተዘግተዋል። በጥይት የተመቱ ሰዎችም ወደ ሕክምና ማዕከላት ለመውሰድ እንዳልተቻለም ነው ነዋሪዎች የሚገልጹት። ከነዋሪዎቹ ጋር የተደረገውን ቆይታ ከዜና በኋላ ይዘን እንቀርባለን። በሀገሪቱ የተከሰተውን የሰላም መደፍረስ ለማረጋጋትና የዜጎችን ሰላም ለመጠበቅ ህጋዊና ተመጣጣኝ እርምጃ እንደሚወስድ የብሔራዊ ደህንነት ምክር ቤት አስታወቀ። የፌደራልና የክልል የጸጥታ አስከባሪ ተቋማትም አስፈላጊውን ህጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ መተላለፉን ምክር ቤቱ ገልጿል። የመከላከያ ሰራዊት ግጭት በተከሰተባቸው የአማራ ክልል የተለያዩ አካባቢዎች በመግባት የማረጋጋት ስራ በማከናወን ላይ መሆኑንም ይፋ አድርጓል። ምናላችሁ ስማቸው ዝርዝራለሁ። በሄራዊ የደህንነት ምክር ቤቱ በመላ ሀገሪቱ እየተስተዋሉ ያሉ የሰላም መደፍረሶችን በአጠቃላይም በአማራ ክልል ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የሰላም መደፍረስ በተለየ ትኩረት በመገምገም መግለጫ አውጥቷል። በመግለጫውም በከሚሴና ጎራባች አካባቢዎች የተከሰተውን የሰው ህይወት መጥፋትና ንብረት ውድመት የሚወገዝ ተግባር መሆኑን አንስቷል። በግጭቱ ህይወታቸውን ላጡ፣ አካላቸው ለጎደለና ንብረታቸው ለወደመባቸው ሁሉ ምክር ቤቱ ሀዘን እንደተሰማውም ነው የገለጸው። ምክር ቤቱ የዜጎች በሰላም የመኖር ዋስትናና የህግ የበላይነት ጉዳይ
የመንግስት ዋነኛ ኃላፊነት ጉዳይ መሆኑን ቢጠቅስም በተግባር ግን በየአካባቢው ሞትና አልቂት መሰማቱን ቀጥሏል። ብሔራዊ የደህንነት ምክር ቤቱ የተከሰተውን የሰላም መደፍረስ ለማረጋጋትና የዜጎች ሰላም ዋስትና እንዲያገኝ የፌደራልና የክልል የጸጥታ አስከባሪ ተቋማት አስፈላጊውን ህጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ ሰጥቻለሁ ብሏል። ከዚሁ ጋር ተያይዞም በጥብጡን ያቀናበሩት ያነሳሱትና የፈጸሙትን አካላት ለህግ የማቅረቡን ስራ በከፍተኛ ትኩረት እንደሚሰራበት መግለጫው አመላክቷል። ለዚሁም ጥናት የሚያደርግ ቡድን ከፌደራል ተቋማትና ከክልሉ መሰማራቱን ገልጿል። የጥናት ውጤቱ መሰረት በማድረግም በጥብጡ እጁ ያለበት ማንኛውም ማካል በህግ ተጠያቂ ይደረጋልም ነው ያለው። ምክር ቤቱ ችግሮች የሚከሰቱት የራሳቸው አጀንዳ ባላቸው የጥፋት ኃይሎች ነው ከመዓለት በስተቀር ጥቃቱን ማን እንዳደረሰው ከመግለጽ ተቆጥቧል። በመደበኛም ሆነ በማህበራዊ ሚዲያ የህዝብ ለህዝብ ግጭት የተፈጠረ በማስመሰል የማራገብ ስራ የሚሰሩ አካላት ከድርጊታቸው እንዲቆጠቡ አሳስቧል። ይበንዲህ እንዳለም የሀገር መከላከያ ሰራዊት ግጭት ተከስቶ በነበረባቸው በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞኖች በመግባት የመቆጣጠርና የማረጋጋት ስራ በማከናወን ላይ መሆኑን ገልጿል። በሰሜን ሸዋ ሀጣዬና ማጀቴ ተፈጠረውን ችግር መቆጣጠሩን የአማራ ክልል መንግስት አስታውቋል። የክልሉን ጸጥታና ሰላም ቢሮ ምክትል ኃላፊ ኮሎኔል አለበለ አማረ ለኢሳት እንደገለጹት ባለፉት ሁለት ቀናት በተለያዩ የሰሜን ሸዋ ዞን አካባቢዎች ያለውን አለመረጋጋት በመቆጣጠር ሰላም እንዲሰፍን ተደርጓል። በዛሬው ዕለት የክልሉ የተለያዩ የጸጥታ ኃይሎች አካባቢዎችን የማረጋጋት ስራ ያከናወኑ መሆኑን የጠቀሱት ኮሎኔል አለበለ አማረ ጥቃት የፈጸሙት ኃይሎች ወደ መጡበት አካባቢ መመለሳቸውን ገልጸዋል። እነዚህ ኃይሎች የኦነግ ታጣቂዎች መሆናቸውን በተመለከተ ጥያቄ ቀረበላቸው ምክትል ኃላፊው ጉዳዩ በመርመራ ላይ በመሆኑ በቅርቡ ውጤት እናሳውቃለን ብለዋል። ከኮሎኔል አለበለ አማረ ጋር የተደረገውን ውይይት ከዜና በኋላ ሙሉን እናቀርባለን። በመጨረሻም በአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማና በጋዜጠኛ እስክንድር ነጋ መካከል ውይይት መደረጉ ተገለጸ። ራሱን የአዲስ አበባ ባላደራ ምክር ቤት በሚል የሚጠራው አካል ባወጣው መግለጫ እንዳስታወቀው በሁለቱ ወገኖች መካከል የተደረገው ውይይት ልዩነቶችን በሰላማዊ መንገድ ለመፍታት በመስማማት ተጠናቋል። በከተማዋ ህዝባዊ ስብሰባዎችን ለማድረግ ለጠየቀው የባልድራስ አመራር የአዲስ አበባ ምክትል ከንቲባ ጥያቄውን በመቀበል አውንታዊ ምላሽ መስጠታቸውን ምክር ቤቱ ገልጿል። ስምምነቱን ተከትሎም ከፊታችን ቅዳሜ ጀምሮ በተለያዩ የአዲስ አበባ አካባቢዎች ህዝባዊ ስብሰባዎች እንደሚደረግ ባላደራ ምክር ቤቱ አስታውቋል። ግርማ ደገፋ ተጨማሪ አለው። የአዲስ አበባ ባላደራ ምክር ቤት ባልደራስ በሚል የሚታወቀው ስብስብ ከምክትል ከንቲባ ታከለ ኡማ ጋር ያደረገውን ውይይት በተመለከተ እንደገለጸው በቀጣይ ሰላማዊ የሆነ ትግል ለማካሄድ ስምምነት ላይ ተደርሷል። የምክር ቤቱ ዋና ጸሐፊ ጋዜጠኛ ኤልያስ ገብሩ ለኢሳት እንደገለጸው የዛሬው ውይይት ለቀጣይ እንቅስቃሴያቸው መልካም ውጤት የተገኘበት ነው። በጋዜጠኛ እስክንድር ነጋ ሰብሳቢነት የሚንቀሳቀሰው የባላደራ ምክር ቤቱ በተደጋጋሚ ከህዝብ ጋር ለመገናኘት ያቀዳቸው መድረኮች መደናቀፋቸው በውይይቱ መነሳቱን የገለጸው ጋዜጠኛ ኤልያስ በዚህ ጉዳይ ላይም ከስምምነት ላይ ተደርሷል ብሏል። ከዚህ በኋላ መደናቀፍ የለበትም የሚል ጥያቄ እስክንድርም አቅርቦ ይሄ ነገር መሆን የለበትም፣ ስብሰባዎች መደረግ አለባቸው የሚል ስምምነት ላይ ደርሰው አቶ ታከለ ለአዲስ አበባ የጸጥታ ጉዳይ ጋር የሚመለከተውን አመራር ኮሚሽነር ናቸው። ከእሳቸው ጋር በስልክ ከእስክንድር ጋር ተገናኙ። ውይይታቸውን ካለቀ በኋላ ቀጥታ ሶስታችንም ወደዛው ነበር ሄደን ያመራ ነው። ከእሳቸውም ጋር ከአንድ ሰዓት ተኩል በላይ በጉዳዩ ላይ ተናግረናል። ቀጣይ ላይ እንግዲህ በጣም ሰላማዊ በሆነ ህጋዊ ስብሰባዎችን የሚደረጉበት ነገር ላይ ስምምነት ደርሰናል ማለት ነው። በሁለቱ ወገኖች መሀል ንግግር እንዲደረግ የሚፈልጉ ወገኖች በዛሬው ዕለት በኢንጂነር ታከለ ኡማና በጋዜጠኛ እስክንድር ነጋ መካከል የተደረገውን ውይይት ጥሩ ጅምር ሲሉ አወድሰውታል። የባላደራ ምክር ቤቱ ዋና ጸሐፊ ጋዜጠኛ ኤልያስ ገብሩ እንደሚለውም የሰለጠነ ውይይት ለችግሮች መፍትሄ አመንጪ ብቸኛ መንገድ እንደሆነ ይገልጻል። ከአዲስ አበባ ምክትል ከንቲባ ጋር የተጀመረው ውይይትም ለሰለጠነ የመፍትሄ አቅጣጫ ጥሩ ጅምር ነው ይላል። ያው እኔ ያው በጥሩ ጎኑ ነው። ምክንያቱም የሰለጠነ ግንኙነት የሚባለው እንግዲህ በሀሳብ ቁጭ ብለህ መናገር ስትችል ነው። በምትስማማበት ነጥብ ላይ ትስማማለህ፣ በማትስማማበት በልዩነት ነጥብ ላይ ደግሞ ሳትስማማ ደግሞ የራስን ሰላማዊ እንቅስቃሴ ታደርጋለህ እና
ቁጭሎ አለመናገርም ነበር ከዚህ ቀደም አገይቷን ብዙ አጋስከፈለው በሰላማዊ መንገር ላይ ቁጭሎ መናገር አንድም መሰልጠን ነው ሁለትም ለዚች ሀገር የሚጠቀምም ትርጉም ያለው ነገር ነው ብዬ ነው ማሰቡ እኛም ያው በአዲስ አበባ ጉዳይ ላይ ከአዲስ አበባ ከተማ መስተዳድር ጋር የሚያለያዩ ነጥቦችም አሉ እነሱ እንግዲህ በሰላማዊ መንገድ እንደምንሰራ ነው እንግዲህ ይሄን ተናግረን ይከተላል የአዲስ አበባ ባላደራ ምክር ቤት በሚል የሚንቀሳቀሱት የመብት ተሟጋቾች ከአዲስ አበባ አስተዳደር ጋር በተደረሰው ስምምነት መሰረት ከመጪው ቅዳሜ ጀምሮ ህዝቡን ሊያወያዩ መሆኑን አስተውቀዋል። በምርጫ ወቅት ህዝቡ የአዲስ አበባን ጉዳይ ትኩረት እንዲሰጠው የሚያደርግ የግንዛቤ ማስጨበጫ መድረኮች በሁሉም የአዲስ አበባ አካባቢዎች እንደሚደረግ ነው ጋዜጠኛ ኤልያስ ገብሩ ለኢሳት የገለጸው። በቀጣይ ምርጫ ላይ ኦሮሚያ ከአዲስ አበባ ልዩ ጥቅም ማግኘት አለባት ብሎ የሚንቀሳቀስ የፖለቲካ ኃይል ካለ እንዳይመረጥ ህዝቡን እናነቃለን ነው የሚለው አንደኛው ነገር ማለት ነው። ስለዚህ ይሄ ጀስት ምንድነው ህዝብን የማንቃት ስራ ነው የፖለቲካ ስልጣንን የሚያያ መንገድ አይደለም። እኛ ለስልጣን አንወዳደርም ግን በቀጣይ ምርጫ ላይ ምርጫው መቼ እንደሚደረግ አናቀው ምርጫ በሚደረግበት ሰዓት ላይ ግን ልዩ ጥቅም ብሎ የሚያነሳ የፖለቲካ ኃይል ካለ ድምጹን እንዳይሰጥ ህዝብን የማንቃት ስራ የመስራት እንቅስቃሴ ነው እንደባው ሊላ ይሄ ነው። ውድ ኢሳት ሬዲዮ አድማጮቻችን ከዜናዎቹ ጋር ብርታዊት ግርማይ አብሪያችሁ ቆየው። ከቀሪ ኢሳት ፕሮግራሞች ጋር መልካም ቆይታ። በመላው ዓለም በሚሊዮኖች የሚቆጠሩ ኢትዮጵያውያን ተደራሽ ነው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ። ታዲያ እርሶ ይህን ድል በመጠቀም ድርጅቶን ማስተዋወቅ ይችላሉ። በኢሳት የሚተላለፉ ፕሮግራሞችን ስፖንሰር በማድረግ አሊያም ለማስተዋወቂያ ክፍት ሆነው ያየር ሰዓት ድርጅቶንና አገልግሎቶን ቢያስተዋውቁ ያተርፋሉ። ቀድሞ የመጣ ቀድሞ ይስተናገዳል። እርሶ ብቻ ዛሬውኑ በ8887723728 የውስጥ መስመር 4 ብለው ይደውሉ ወይንም በadvert@ethsat.com ኢሜል ያድርጉልን። የኢትዮጵያ ሳተላይት ቴሌቪዥንና radio የኢሳትን አቅም ለማጠናከር በተለያየ መንገድ አማራጭ ተቀምጧል። ከአማዞን መግዛት የሚፈልጉትን ማንኛውም ነገር ሁሉ በኢሳት ድረገጽ ላይ በስተቀኝ በሚገኘው gotosmile.amazon.com ላይ ገብተው ያዙ እቃውን ገዝተው ኢሳትን ይረዳሉ። በአማዞን ስማይል በመጠቀመው ብቻ ያለምንም ተጨማሪ ክፍያ ከአማዞን 0.5% ኢሳት ገቢ ያገኛል። ታዲያ እቃ ሲገዙ ከአማዞን ይዘዙ። ኢሳት በኢትዮጵያውያን ድጋፍ አመታትን ተሻግሯል። እነሆ ዛሬም የእርሱን ድጋፍ ይሻል። ከሚያደርጉት የገንዘብ ድጋፍ ባሻገር አሮጌ መኪናውን ለኢሳት በመስጠት ድጋፍ ማድረግ ይችላሉ። እንዴት ለሚለው ጥያቄዎ 844-220-3724 ብለው ቢደውሉ በፈለጉት ቀንና ሰዓት መኪናውን ለኢሳት ከሚረከበው ድርጅት ምላሽ ያገኛሉ። እርሶ ብቻ አሮጌ መኪናውን ዶኔት በማድረግ የኢሳት ቤተሰብ ይሁን። በድጋሚ አክብሮት ሰላምታችን እናቀርባለን። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። ትኩረታችን ሰሜን ሸዋ ይሆናል። ሰሞኑን የኦነግ አባላት ናቸው በተባሉ ታጣቂዎች በተፈጸመ ጥቃት በርካታ ሰዎች ተገለዋል። ታጣቂዎቹ ቤተክርስቲያን አቃጥሏል የተባለው ዘረፋም ቤት ለቤት በመሄድ ማከናወናቸው ነው የደረሰን መረጃ የሚያመለክተው። ወደ ማጀቴ ስልክ ደውለን አንድ ነዋሪ አነጋግረናል። ታጣቂዎቹ በጣም የተደራጁ ራፐር መሳሪያ ያዙ ናቸው። ኦነጎች ናቸው። በደንብ ነው በተደራጀ አግባብ የእኛን አርሶ አደርና ሚኒሻንትን ስብስብ ነው ያደረጉት። 15 ሰው ሞቷል።
አሁንም የምትነግረኝ አንተ የት ከተማ ነው? ማጀቴ ነው አጣየን ውስጥ ያለበትንና በሌሎች ከተሞችም ያለውን አንድ ላይ አርገን ንገረኝ። ማጀቴ የሚባለው ነው በዋናነት በጣም እንትን የተባለው ማለት ነው። አጣየም የፍራታግድም ነው ወረዳችን አጣየ ከተማም ላይ ድርሻም በቃ እያንዳንዱ እንትን ሴቶችን ጭምር ይዘው እየሄዱ እዛው አጣየ አካባቢ ያለ እንትን ካለን መረጃ ሊሰጡ ይችላሉ። እኛ በተባራሪ ነው የምንሰራው። ዘግናኝ በቃ በጣም በክፉ ሁኔታ ነው እነሱ እየደበደቡ ነው የነበሩት። ትላንትና በቃ ከተማውም እዛ ወደ ቆሎ አካባቢ ያሉ የኛ ጎነናችን ትኖች እየሸሹ ወደ ላይ ወደ ከተማው መጥተዋል። አሁን እስከዚህ ሰዓት ድረስ ልዩ ኃይል አሁን ነው ይገባልም ልዩ ኃይል ገባ እየተባለ ነው። እርግጠኛ አይደለንም ይመሳሰላሉ እነሱ መከላከያዎቹ መከላከያ የሆኑ ፌደራል የሆኑ አይታወቁም። በቃ እነሱ ናቸው በብዛት እንትን ያሉት። የምናናግራቸውም እንትን የለም ከእነሱ ጋር ማለት ነው። ማወቅ አይቻልም እነሱ ማለት ነው። በእነሱ ውስጥ ልብስም አለዮ ሚሊተሪውም እነሱ ጋር አለ። ያ ዛሬና አካባቢ እዛው የእነሱ አካባቢ ኦሮሞዎቹ ጋር ከፍ አካባቢ ተሰብስበው ስብሰባ ላይ በተደራጀ አግባብ አማራ እናስወጣለን ከዛ ላይ ነው የሚሉት። እኛ ከእኛን ክልል የእኛ ቀጣና ነው የሚሉት አጀት አካባቢ ማለት ነው። አየም እየዘጉ ምናምን እየሄዱ ነው። አቃየ በተለይ በጣም እንትን በከፍተኛ ደረጃ እንትን እያሉ ነው። የተለያዩ ሚዲያዎችም ገብተዋል እዛ በፊት በጣም አሁን በስግዛት ላይ ነን። እስቲ ዛሬ ያለውን ንገሪኝ። ዛሬ ምን ነበር? ከትላንት በተለየ ሁኔታ ዛሬ ነገሮች ተባብሰዋል ወይስ ምን ሁኔታ ላይ ነው ያላችሁት? አሁን ተከዝ ብሏል። ያው የኛ አካባቢ ያለ ሁሉ ትላንትና ያው በተኩስ መሳሪያ ጥይት ተጨረሰ። አሁን ያለችውን አንድም ሁለትም ጥይት ይዞ እዛው እየጠበቀ ነው። ወሰን ላይ ሆነው በግሩፕ ሆነው አማራው ለብቻው እንትን ብሏል። እነሱ በታች ሆነው ወደ አማራው ማሳ ላይ እንቅስቃሴዎችን ለቀው እያበሉ ነው ሰብሉን ሁሉ ማለት ነው። እነሱ ጭድ ያቃጥላሉ፣ አገዳ ይለኩታሉ፣ ክምሮቹም ማለት ነው። ዛሬ ላይ እንቅስቃሴዎችን ለቀው እነሱ ከርቀት እየተከታተሉ ሰብሉን እያ የኦነግ ታጣቂ መሆናቸውን እንግዲህ አሁን ወታደራዊ ልብሳቸውም ተመሳሳይ ነው የሚል ነገር ነው። እና የኦነግ ታጣቂ መሆናቸውን የሚያስተላልፉት ወይም ደግሞ ይህንን ያደርጉበትን ምክንያት ልንገርህ። መጀመሪያ ላይ አርማ ነው ይዘው የመጡት ማለት ነው። የኦነግ ባንዲራን ይዘዋል። መጀመሪያ ሲጀምሩ ይዘውም ማለት ነው የኦነግ ባንዲራን ይዘው የገቡት ሲጀምሩ ማለት ነው። እና ትላንትና 12 ሰዓት አካባቢ ነው የጀመረው ከጠዋቱ። ከዚያም በኋላ ልዩ ኃይል ገባ ብለው የነሱ ናቸው ሚሊተሪ የለበሱ ስንሰማ ማለት ነው። እዚ አካባቢ ያሉ ልዩ ኃይል ብለው ግን የሆነ ግንትን ናቸው ጭምር ማለት ነው። ይሄ መረጃው ያለን በትክክል እነሱ ናቸው። አሁን ለዚህም ዛሬ ውሎ ቀዝቀዝቧል፣ ግን ተደፋፍቶ ነው። እዛ አማራውን መርሽታል። ምሽግ ይዞ በተደራጀግባል እይት የለውም ፍሬ ፍሬ ጨርሷል። ትላንትና ዛሬ ግን ሙሉ ቀን እየተሰባበቅን ነው። ዛሬ ራሱ ህዝቡ ቶሎ እየቆላ እንጀራ ወጥ እየሰራ በቃ ምሳት እናበላ ነው ያሉ። አሁን በተደራጀገብ እዛው ነው የሚያድሩት። አሁን ግን ልዩ ኃይል ገባ ምናምን የሚል ኢንፎርሜሽን እየሰማን ነው፣ ግን እርግጠኛ አይደለንም። እሱን እንትን ካለን ምናልባት ዛሬ ተስፋለን። ግን የማስተናቀል እንትን አይነት ነበር አዝማኛው ተጀምሮ ነበረ። አሁንም እሱን ደግሞ በቅስቀሳኛ አትፈና አትሂዱ፣ ማንም ሰው ሻንጣ ምንም ይዞ መሄድ የለበትም ብለን እነሱን እያረጋጋን ነው፣ ከከተማው እንዳይለቁ ማለት ነው። በታች ያለው አባወራ አርሶ አደር ገበሬ እየጠበቀ እኛ ደግሞ ከዚህ መሸሽ የለብንም ብለን ህብረተሰቡን እያረጋጋን ነው እኛ ያለን። ግን እስካሁን ይወጣል አካባቢውን ለቆ ይወጣለም ወደ ላይ ወደ ገጠሩ ከብቶች ምናምን እያሸ ሹ ነው እዛው አካባቢ ወደ ቆሎ አካባቢ ማለት ነው። ወደ ቆሎ አካባቢ ለጦርነት ዋጊ የሆኑትም እንስሳቶችን ቤታቸውን ምናምን እየዘጉ ወደኛ ወደ ከተማው ይመጡ አሉ። እንደው የመንግስት ሰዎች አካባቢው የመንግስት ኃላፊዎች ምንድን ነው እያደረጉ ያሉት? ፖሊስስ ምን እያደረገ ነው ያለው? ሀይል እስኪመጣ ድረስም የወሰደው እርምጃ የለም? ፖሊስ በተገደሉ እኮ ሁለት የኛ ሀይል ፖሊሶች ለማረጋጋት ወረምት እነሱም በአሰቃቂ ሁኔታ ነው የገበላቸው። እየወጉ አይናቸውን ጭምር እንትን እያሉ በቃ ከገደሉ በኋላ ትውት ብለባቸው በቃ ዘግናኛ ገዳደሩ ነው የገደላቸው። ሁለት ፖሊስ ሀይል ኢንስፔክተር ጌታቸው የሚባልና ዮሐንስ የሚባሉ ሁለቱም አሁን ዛሬ ነው ስርዓተ ቀብራቸው የተፈጸመው። በጣም የሚያሳዝን እነሱም ከኛው ከህዝቡ ጋር ነበሩ። ሚሊተሪ ለብሰዋል፣ የፖሊስ ልብስ፣ የደንብ ልብስ በጩቤ ሳይቀር ማለት ነው። መጥፎ እንትን ዘግናኝ የሆነ ግፍ ግድያን ያደረጉባቸው ከፖሊስ ሁሉ ሞተዋል። መሳሪያ ጥይት ምንም ጨርሰዋል። ሁሉም ፖሊስ ጣቢያ አሁን ክፍት ነው።
ምንም ነገር በመከራከለም ጥይት የለ ሪፈርም ካለ ነው ተቸግረን ዛሬ ነው አሁን ትንሽ አምቡላንስ ወጥቶ ተከሰነ እንትን ላይ ማለት ነው የተመቱ ሰዎችን ዛሬ ወደዚህ ዞር ሄደዋል ትላንትና ግን መዳን እየቻሉ ሁለት አርሳደሮች ሞተውብናል ሪፈር ተብለው ቤት መሄድ አልተቻለም ደንፈሳቸው ወደዛው ነው የሞቱት እስከ 15 አካባቢ የሚሆኑ ትላንት ሞተዋል ልዩ ኃይል ፖሊሶችን ጨምሮ ማለት ነው በኛ አካባቢ እና የተመቱት ያው እዚህም ምግርም የተመቱት የሆስፒታል አሉ አሁን ሁሉም ረሰቡ አጓራባችን ቀበሌ አምስት አምስት ስድስት ስድስት እየሆነ ግሩፕ እየፈጠረ እየጠበቀ ነው ከዛ ነው በኦራል ጭምር መኪና ይዘው ነው በተደጋጋሚ እየተዘረገፈ ኃይል እየጨመሩ ትላንት ሲደበደብ የነበረው ማለት ነው እንግዲህ አሁን ማሰልጠኛ በዚህ ደረጃ ዝግጅት እያደረጉ ከነበረ ቢያንስ የአማራ ክልል ምናልባት እነሱንም አግኝተን ይሄ ሁሉ ነገር ሲደረግ እስካሁን ያታሉ ኦሮማ ከተማ ፊኒክስ ማለት ከንቲባው እንትሙላ አስተዳደሩ ጭምር ያታሉ አሁን እነሱ እንደውም አሁን በቁጥጥር ስር ውሏል ምናምን የሚል ኢንፎርሜሽን አለ እሱም ጭምር እነሱን ላለማስገባት እኔ በቃለሁ እያለ ነው ያስደበደበው እሱም ጭምር አስተዳዳሪ ፊኒክስ እንትን እያግልን የሚል እዚህ ራሱ ከተማው ላይ በሰፊው እንትን ይላል እኛ አካባቢ ማለት ነው እንዴ መፍቴው ምንድነው ትላልህ አሁን እንግዲህ አንተ የዛከባቢ ነህ ነገሩ የወንድማማቾች ማል እንዲህ አይነት ነገር ሲከሰት በጣም ለሀገሪቱ ማደገኛ ነው ያሰጋል ምንድነው መፍቴው ትላልህ መፍቴውማ በቃ መንግስት በቃ በተለየ መልኩ እዛ ጋር ልዩ ካምፕ ተርቶ መጠበቅ አለበት መሃል ላይ አሁን አርሶ አደሩም ሽንኩርቱን ተክሎ ሰፉን ዘርቶ አሁን እነሱን ተሳ እየለቀቁ እያበሉ ነው ይሄን ደግሞ እንሰሳ ሶጣ ሲል አማሮ ላይ ሶጣ ሲል ይመታል ስለዚህ ልዩ ሀይል እዛ በቃ በፌዴራል ደረጃ ወይም ደግሞ ክልሉ አስተማርቶ አካባቢውን ካልጠበቀ በቃ ስጋት ላይ ነው በቃ እኛም ወደ መፈናቀሉ እንደምንመጣ ነው የሚያሳየው ምክንያቱም እነሱ ከባባድ መሳሪያ አለ እኛ ደግሞ ደረቅ መሳሪያ ነው እሱም ጨርሰው ቁጭ ብለዋል ፍሬውም ማለት ነው ፍሬው ተተኩሶ ትላንትና በውጊያ ጨርሰዋል አሁን ላይ ደረቅ መሳሪያውን ይዘው ነው ያሉት ወዴትም አይኬድም መፈናፈኛ የለም መንገድ ተዘግቷል ቤትም መውጣት አችልም እንደነገርኩ ሪፈር እንኳን የተባሉትን መሄድ ይዘን መሄድ አልቻልም አሁን ነው ጋፕ ካለ ወጡ ማለት እንግዲህ በህዝቦች መሀል ያለ ችግር አይደለም አብሮ ለዘመናት ይኖር ህዝብ ነው አሁን በተከሰተው እንደዚህ ብሔር ፖለቲካ የቋንቋ ፖለቲካ ምክንያት አንድ ላይ ሲኖር የነበረ ህዝብ እዚህ ደረጃ ላይ ደርሷል እንደው በህዝቦች መሀል ችግሩ ከሌለ እነዚህ እጃቸውን ያስገቡ ኃይሎች ጉዳዩም ወደ ሌላ ነገር እንዲቀየር ያደርጉ ኃይሎችን በተመለከተ መንግስት እርምጃ መውሰድ ያለበት እንደሆነ በብዙ ሰዎች ዘንድ እየተነሳ ያለው ከዛ አንጻር ለህዝቡ እንደው የምትሉት ነገር አለ ይሄ ያቃታና እኮ በጣም ይታወቃል መንግስት እንዴት ዝም እንዳለ ባላትም በጣም በተደጋጋሚ እንትን ይፈራል አርጡማ ፍርስ የሚባል አለ እንዳለ ማሰልጠኛ አላቸው ስልጠና እየሰጡ እንደሆነ እነዚህ እንዳለ በቃ ተባበር መሳሪያ እንዳያዙ መረጃ ይሄ ኋላ እያወቅን አሁን መንግስት ላይ ሙሉ ለሙሉ እንትን አሉ ለምን ዝም ይላል መንግስት ይህን ከነገርንበት ሰዓት አኳያ ጊዜ አኳያ ለምን በባፋጣኝ መፍትሄ መች እየተመከኛኘት ጀመር ትልልቅ አመራሮችን መመከኛኘት ደፍሮ አቅጣጫ ስ ውሳኔ ለማረጋጋት ማለት ነው ስለዚህ በቸልተኝነት ይሄ ሁሉ ህዝብ ሞቷል ወስሏል ቆረጥ አመራር የለም ከላይም ያለው እንትን ቆረጥ ብሎ ገብቶ ቢሆን እንደዚህ ሁሉ አይፈጠርም ነበር እንግዲህ አሁን ምንድን ነው የምትሰጉት እንደው መከላከያም አልገባም ልዩ ኃይልም እንደው ጭምጭምታ ነው የሰማችሁት መግባቱንም እርግጠኛ አይደላችሁም እንደው ስጋታችሁ ምንድን ነው እኛ በጣም አሁን ስጋታችን በቃ እንዳይገቡብን አዳራቸውን ገብተው በቃ ህዝብ እንዳያልቅ መሸሸት ነው አሁን ትላንትና አዳራችንም ሙሉ ስንጠብቅ ነው ያልነው ታደር ነው ቤታችንም ማለት ነው በር በር አሁን ወደ እነሱ ለሊት ሰብረው ከገቡ የኛዎቹ እንዳልኩ መሳሪያ ጥይት ጨርሰዋል እነሱን ጭምር እንትን ብለው ወደ ላይ ከፍ ብለው እነሱ መትረየስ ጭምር አላቸው ወደ ላይ በቁ ማለት ያው ህዝብ አለቀ እኛም አቅማችን እስከፈቀደ ድረስ እንሸሻለን ወደ ገጠሩ ወደ ሩቅ ቦታ ነው ያለው እሱም በመቀበል ጭምር ማለት ነው ነው የመፈናቀሉ እንትን የሚደርስብን ይመስላል በአፋጣኝ ስጋታችን በአፋጣኝ ካልቆመ ማለት ነው እንግዲህ ስ የመንግስት አመራሮችን ለማግኘት እየሞከርን ነው መልሼ ደውላለሁ በጣም ነው የማመሰግነው አድማጮች ጉዳዩን በተመለከተ የብሔራዊ ደህንነት ምክር ቤት መግለጫ አውጥቷል በመግለጫውም የፌደራልና የክልል ጸጥታ አስከባሪ ተቋማት ህጋዊና ተመጣጣኝ እርምጃ እንዲወስዱ ትዕዛዝ መተላለፉን ነው የገለጸው የአማራ ክልል የጸጥታና ሰላም ቢሮ ምክትል ኃላፊ ኮሎኔል አለበል አማረ ደግሞ ሁኔታውን ተቆጣጥረናል ጉዳዩ በምርመራ ሂደት ላይ ነው ሲሉ ገልጸዋል ከሳቸው ጋር ያደረግነው ቆይታ ይቀጥላል አሁን በሁሉም አካባቢ የነበረው ግጭት ሙሉ በሙሉ ቆሟል እና ነገሮች ሁሉ ወደ ነበሩበት ሰላማዊ ሁኔታ እየተመለሱ ነው ያሉት ይሄንን ስራ ለመስራት እና
ሁኔታውን ለቁጥጥር ለማዋልም ያ የክልሉም የፌደራልም የጸጥታ አካላት ተቀናይተን እየሰራን ያለ ነው እና አሁን ሙሉ ለሙሉ ሊቻል በሚቻልበት መንገድ ላይ ሁሉም ያውቁማል። ነገር ግን ዛሁን ደውለን ነበር ወደ አካባቢ ነዋሪዎችን አግኝተን ነበር። ስጋት ላይ ናቸው። በማንኛውም ሰዓት ጥቃት ሊፈጸምብን ይችላል የሚል ሁኔታ ውስጥ ያሉትና አሁን እርሶ ካሉት ጋር በተወሰነ ደረጃ ህብረተሰቡ የሚስማማ አይደለም እንደው እዚህ ላይ አስተያየቱን ይሰጡኛል? አይ አሁን ባለው ሁኔታ ላይ ያው ሁሉም ሰው በእኔ አስተያየት እንደሚስማማ እርግጠኛ ነኝ። ምናልባት ካለፉት ሁለት ቀን እንቅስቃሴዎች አንጻር ስጋት ሊኖር እንደሚችል የታወቀ ነው። ነገር ግን አሁን ባለው በአሁኑ እናንተ በምናወራባት ሰዓት በማጀቴም በአጣየም እና በተለያዩ የግጭቱ የነበሩበት አካባቢዎች ሁሉም ነገር በቁጥጥር ስር ውሏል። ምንም አይነት ነገር የለም። በግጭት ላይ የነበሩ የተለያዩ ቡድኖችም አካላትም ወደየ አካባቢያቸው ተመልሰዋል። ህብረተሰቡም አሁን ያው ወደየ ቤቱ በሰላም ገብቶ ሁሉም በተረጋጋ ሁኔታ ላይ ያለ። ግን ያው ቀጣይ የተጠናከረ የዚህ የሰላምና የመረጋጋት ስራ በተጠናከረ መንገድ ይቀጥላል። ከአካባቢው የመንግስት አካላትም የሀገር ሽማግሌዎችም እንዲሁም ደግሞ ከተለያዩ ርዕሰ ክፍሎችና የሃይማኖት መሪዎች ጋር የተለያዩ ውይይቶችን በማድረግ ያው ችግሩን ለአንድና ለመጨረሻ ጊዜ ለመፍታት ያው አሳብ ተይዞ እየተንቀሳቀስን ያለ ነው። ኮሎኔል አለበል እንደው የግጭቱን መነሻ በተመለከተ ከህብረተሰቡ የሰማ ነው የኦነግ ታጣቂዎች ናቸው ይህን ጥቃት የፈጸሙት የሚል ነው። በአንድ በእንደዚህ ሁኔታ የተፈጸመን ነገር ክልሉ ምን አይነት ከመነሻው ጀምሮ ያጠናው ነገር አለ? እውነት የተባሉት ታጣቂዎች እንዲህ አይነት ነገር እስኪፈጽሙ ድረስስ ለምን ተጠበቀ ለሚለው ነገር ምላሻችሁ ምንድን ነው? ያ በተወሰነ ደረጃ እንደዚህ አይነት ምልክቶች አሉ። ግን የበለጠ ለማረጋገጥና ደው በግልጽ እንትን ለማለት ያው ሁኔታዎች እንትን እየተጣሩ ነው ያሉት፣ በማጣራት ላይ ነው ያለ ነው። አሁን ከዚህ ከመረጋጋቱ ጋር ተያይዞ ግጭቱ እንዴት ተፈጠረ፣ እንዴት ተጀመረ፣ እንዴት ተነሳ፣ ማን ነው ከጀርባ ያለው የሚለው ነገር በዝርዝር አጣርቶ እና በእርግጠኝነት ተጠያቂ የሆነ አካል ለይቶ ይፋ ለማድረግ ያው ምርመራ ስለጀመርን ከምርመራ በኋላ ጉዳዩን መግለጽ የተሻለ ነው የሚሆነው። ግን ምልክቶች ስላሉ የኦነግ እንቅስቃሴና ሁኔታዎች ሊኖሩ እንደሚችሉ እገምታለሁ። እኔ እንግዲህ ከኦሮሚያ ክልላዊ መንግስት ጋር በጋራ የምትሰሩበት ሁኔታ አለ? ምክንያቱም እነዚህ የኦነግ ታጣቂዎች አካባቢውን የይገባኛል ጥያቄ የሚያነሱ ናቸው፣ አማራ ክልል ስር መሆን የለበትም፣ የአማራ ተወላጆችን ውጡ የሚል ነገር አለ ነው የሚሉት። እና ከክልሉ ጋርስ ተቀናጅታችሁ የምትሰሩበት ሁኔታ አለ? እንግዲህ ጥያቄያቸውን እኔ ምን ሊሆን እንደሚችል አላውቅም። ባለው ሁኔታ የኦሮሚያ ብሔረሰብ ዞን በአማራ ክልላዊ መንግስት ስር ያለ ዞን ነው። ዙሪያውም የሚያዋስኑት የአማራ ብሔራዊ ክልላዊ መንግስት አስተዳደር ወሰኖች ናቸው። ስለዚህ ከኦሮሚያ ክልላዊ መንግስት ጋር የሚያያይዘው ብዙም ነገር ላይኖር ይችላል። የሚኖርበት ሁኔታ ካለም ያው ለመመካከርና አብረን ለመስራት ዝግጁ ነን በኛ በኩል። እንዲያውም የኦሮሚያ ብሔራዊ ክልላዊ መንግስት እና የአማራ ብሔራዊ ክልላዊ መንግስት ሰፊ የወሰን ግንኙነት ስላለን በሌሎቹ የወሰን ግንኙነቶቻችን ላይ አብረን ለመስራት የሚያስችሉ የጸጥታ ስራዎች ላይ እየሰራን ያለ ነው። ይሄኛው በሚመለከት ግን ካለ ወደፊት መርምረን መተጋገዝ የሚኖርብን ነገር ካለ ወይም ደግሞ መቀናጀት የሚኖርብን ካለ እንሰራለን። ግን እስካሁን ባለው ሁኔታ ክልሉና የፌዴራል መንግስቱ በጋራ እየሰራ ነው ያለው። ኮሎኔል አለበል በመግለጫው ላይ እነዚህ ታጣቂዎች ወደ መጡበት ተመልሰዋል የሚል ነገር ገልጸውልኛል እና እነዚህ ህገወጥ እስከሆኑ ድረስ የሄዱበት የት ነው ተብሎ እንደው መንግስት ክትትል እያደረገ ነው ያለው? አዎ እንግዲህ ስራው ያው ሁሉን አቀፍ ስለሆነ በግጭቱ ላይ የተሳተፉ አካላት ከተለያየም አካባቢ የመጡ ሊኖሩ እንደሚችሉ እንገምታለን። በዛውም አካባቢ የሚኖሩ ሊኖሩ ይችላሉ። ዞሮ ዞሮ ይሄ የምርመራ ውጤት ነው የሚሆነው። የሆነው ነው በግጭቱ የተሳተፈና ጉዳት ያደረሰ አካል ሁሉ ያው በምርመራ ቡድኑ ተጣርቶ አስፈላጊውና ህጋዊ የሆነ እርምጃ የሚወሰድበት ሁኔታ ይፈጠራል። እንደው በመጨረሻ ምን ያህል ሰው ላይ ጉዳት ደርሷል? የሞት የመቁሰል የንብረት መረጃ አላችሁ? የተወሰኑ የህይወትም ጉዳት ደርሰዋል፣ በተወሰነም የንብረትም ጉዳት ደርሰዋል። ግን ምንድነው አሁን ባለው ሁኔታ በዋናነት ያው በህይወት ላይ የደረሰው ጉዳት ትኩረትና ትኩረት የሚስብ እና የሚወስድ ጉዳይ ነው የሆነው። ብዙ ስለሆነ ሳይሆን ከሌላው አንጻር ማለት ነው። አሁን በንብረት መውደም ወይም ደግሞ በመፈናቀል መልኩ ብዙም ችግር የገጠመን ነገር የለም። የተፈናቀለ ህዝብ የለም። ንብረትም በዛው ልክ የወደመበት ሁኔታ የለም። በጣም ጥቂት ሊኖር ይችላል። ግን ደግሞ በህይወት መልኩ ሲታይ የግጭት ስለሆነ በግራ ቀኙ የጠፋ ህይወት አለ፣ የቆሰለበትም ሁኔታ አለ ሰው።
የሆነ ሆኖ ግን ትንት ነው የሚለው ነገር አሁን ባለው ሁኔታ ገና ተጠራና አጣራቱ ያጠናቀቀ ስለሆነ ይሄ ነው ብሎ በቁጥር መግለጽ አይቻልም። ግን ሁኔታው ከተጠራ በኋላ ያው ለህዝብ መንገልጽ ይሆናል። አከባቢያቸውን ጥለው የሚሄዱ ሰዎች እንዳሉም ተረድተናል። ስለነዚህ የሚያቆጥ ነገር አለ? ብዙ አይደለም። ግጭት በነበረበት ሰዓት የተወሰኑ ህጻናቶች ሴቶች የወጡበት ሁኔታ ነበረ። አሁን ባለው ሁኔታ ግን ያው ሁሉም ወደየአካባቢው ወደየቤቱ የተመለሰበት ሁኔታ አለ። ኮሎኔል አለበል አማረ የአማራ ብሔራዊ ክልላዊ መንግስት የሰላምና ጸጥታ ቢሮ ምክትል ኃላፊ፣ በጣም አመሰግናለሁ። እኔም አመሰግናለሁ። አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከጋዜጠኛ እስክንድር ነጋ ጋር ውይይት አድርገዋል። የአዲስ አበባ ባላደራ ምክር ቤት በሚል ራሱን የሚጠራው ስብስብ በአዲስ አበባ ጉዳይ ላይ የተለያዩ ውይይቶችን ከህዝቡ ጋር ለማድረግ ምክትል ከንቲባው ጋር ስምምነት ላይ መድረሳቸው ነው የተገለጸው። ከምክር ቤቱ ዋና ጻፊ ከጋዜጠኛ ኤልያስ ገብሩ ጋር ቆይታ አድርጌያለሁ። አዎ፣ ያው እንግዲህ ቁጥሩ እናውራ የሚለው ሐሳብ እንግዲህ ከነሱ በኩል ነበር የመጣው። በዚህ መሰረት ያው ባለፈው ሐሙስም ፈልገው ነበር፣ ግን እስክንድርም ያው ኢትዮጵያስ ጋዜጣ ወደ ህትመት የሚገባበት ጊዜ ስለነበር እንደማይችል ገልጾ፣ ያው ቅዳሜና ደግሞ እነሱ የማይችሉበትም ነገር ነበር፣ ወደ ሰኞ ተዛውሯል። ዛሬ 4 ሰዓት ላይ ነበር የአዲስ አበባ ባላደራ ምክር ቤት ሰብሳቢ እስክንድር ነጋ፣ እኔና የፒአር ደግሞ ስንቲያው ቸኮል ሶስታችን ነበር ወደ ቦታ ያመራ ነው። 4 ሰዓት ላይ ስብሰባ ላይ ናቸው ተብሎ ነበር። ከዛ በጻፊያቸው አማካኝነት እስክንድርን ከነበርንበት ሪሴፕሽን ጠርተውት ሄደ። ከዛ 20 ደቂቃ ያህል ነው እንግዲህ ተወያይቶ የመጣው። ያው ምንድን ነው በግል ሊያወሩት እንደፈለገ ነበር እስክንድርም የገለጸልን። መጋቢት 1 ቀን 2011 ዓ.ም ባልደራስ አዳራሽ ላይ ከህዝብ ጋር ውይይት ተደርጎ እንደ አቋም የተወሰዱ 4 አቋሞች ነበሩ። እሱም በጽሁፍ የተጻፈ ፊርማም ያለበትን ሊሰጣቸው እስክንድር ፈልጎ ነበር። እሳቸውም ግን አቶ ታከለ ሊቀበሉት ፍቃደኛ አልሆኑ። ፍቃደኛ ካልሆነ ወደ ቀጣይ አጀንዳ እስክንድርን በመግባት ከዚህ ቀደም ያው አቋሞቹ አንዱ የነበረው ቀጣይ ምርጫ መሰረት በማድረግ የአዲስ አበባ ከተማ ነዋሪን ማንቃትና ማደራጀት የሚል ነበረ። እሱ ስራ ደግሞ መጋቢት 15 ቀን 2011 ዓ.ም አቃቂ ቃሊቲ ክፍለ ከተማ የቦሌና የአቃቂ ክፍለ ከተማ ወጣቶችን በማናገር አመራሮችን የማደራጀት ስራ ሊሰራ ቅር ተይዞ ነበር። ያው የጸጥታ ችግር አለ ተብሎ ያም ተሰናክሎ ነበር። ከዛም በኋላ ጋዜጣዊ መግለጫ ማድረግ አቅደን ሳይሳካ ቀርተዋል ራስ ሆቴል ላይ። ከዛም በትግል ነው እስክንድር ቢሮ አካባቢ ጋዜጣዊ መግለጫ ማድረግ የቻልነው። ወደዛ ህዝባዊ ስብሰባ የማድረግ ህጋዊ መብትን ሰላማዊ መብትን ከዚህ በኋላ መደናቀፍ የለበትም የሚል ጥያቄ እስክንድር አቅርቦ ይሄ ነገር መሆን የለበትም ስብሰባዎች መደረግ አለባቸው የሚል ስምምነት ላይ ደርሰው አቶ ታከለ ለአዲስ አበባ የጸጥታ ጉዳይ ጋር የሚመለከተውን አመራር ኮሚሽነር ናቸው። ከእሳቸው ጋር በስልክ ከእስክንድር ጋር ተገናኙ። ውይይታቸውን ካለቀ በኋላ ቀጥታ ሶስታችንም ወደዛው ነበር ሄደን ያመራ ነው። ከእሳቸውም ጋር 1 ሰዓት ተኩል በላይ በጉዳዩ ላይ ተናግረናል። ቀጣይ ላይ እንግዲህ በጣም ሰላማዊ በሆነ ህጋዊ ስብሰባዎችን የሚደረጉበት ነገር ላይ ስምምነት ደርሰናል ማለት ነው። ያው ከዚህ በኋላ የሰላማዊ ስብሰባዎችን የማደናቀፍ ነገር መደረግ የለበትም በሚለው መሰረት እዛ ላይ ስምምነት ስለተደረሰ ከሚቀጥለው ቅዳሜ ጀምሮ ቅዳሜና እሁድ ተመረጡ ክፍለ ከተማዎች ላይ ህዝብን የማንቃትና የማደራጀት ስራዎች ውስጥ ያው ምክር ቤቱ ይገባል ብለን እንግዲህ ለዛ እንቀሳቀሳለን። ጋዜጠኛ ኤልያስ፣ እንደው በአዲስ አበባ ምክትል ከንቲባ በኩል እንዲህ አይነቱ ነገር መደረጉ በቀጣይ እንቅስቃሴያችሁ ላይ የሚኖረው አውንታዊ ሚና ነው ወይስ እንዴት ትገልጹታላችሁ? እንዴት አያችሁት? ከምክትል ከንቲባ በኩል የመጣውን ጥያቄ በዚህ መልኩ ጋዜጠኛ እስክንድርን ማነጋገራቸው እንዴት ነው የተረዳችሁት? ያው እኔ በጥሩ ጎኑ ነው። ምክንያቱም ምንድን ነው የሰለጠነ ግንኙነት የሚባለው እንግዲህ በሀሳብ ቁጭ ብለህ መናገር ስትችል ነው። በምትስማማበት ነጥብ ላይ ትስማማለህ፣ በማትስማማበት በልዩነት ነጥብ ላይ ደግሞ ሳትስማማ ደግሞ የራስን ሰላማዊ እንቅስቃሴ ታደርጋለህ። እና ቁጭ ብሎ አለመነጋገርም ነበር ከዚህ ቀደም አገሪቷን ብዙ ዋጋ ያስከፈለው። እና በሰላማዊ መንገድ ላይ ቁጭ ብሎ መናገር አንድም መሰልጠን ነው፣ ሁለትም ለዚች ሀገር የሚጠቅምም ትርጉም ያለው ነገር ነው ብዬ ነው የማስበው። እና እኛም ያው አዲስ አበባ ጉዳይ ላይ ከአዲስ አበባ ከተማ መስተዳድር ጋር የሚያለያዩ ነጥቦችም አሉ። እነሱ እንግዲህ በሰላማዊ መንገድ እንደምንሰራ ነው እንግዲህ ይህን ተናግረን የቀጠልነው። በእነሱ በኩል የቀረበው ቅሬታ ወይም ደግሞ እናንተ በምታደርጉት እንቅስቃሴ ላይ ይህን ነገር ትክክል አይደላችሁም ብለው ለእስክንድር የነገሩት ነገር ይኖር ይሆን?
አያው እንግዲህ መቼም በቀጣሚ በተዘዋሪ እንትኑ አይተውታል ከምንድነው የመጋቢት 11 የመጋቢት 1 ያቋም መግለጫ ከወጣ በኋላ እኮ እኛም ለብዳቤ እኮ ከዚህ ቀደምም እኮ ዶክተር አብይ አህመድ ለሳቸውና ለአቶ ለማ መገርሳም እኮ ለብዳቤ እኮ አስገብተናል አንደኛው ዛው ላይ እንዳቋም ከተያዘው ነገር ውስጥ አንደኛ ጉዳይ እንዳይተገበርና ለህዝብ ምላሽ እንዲሰጥ ብለን ለብዳቤ አስገብተን ነበር ለሱ ምላሽ አልሰጡም እዛ ላይ ጥያቄዎች ምን እንደሆነ እነሱም ያቁታል ያ ስብሰባ ከተደረገ በኋላ እኮ የአዲስ አበባ ከተማ መስተዳድር እኮ መገለጫው ልኮ አውጥቷል እኛም በሚመለከት ማለት ነው ስለዚህ የሚያቁት ነገር ነው ግን በዛ በነዛ ጥያቄዎች ላይ እንግዲህ ደስተኛ አለመሆናቸውን በመግለጫቸው ማወቅ ይቻላል ግን ያው የልዩነት ነጥብን እንግዲህ እንደ በልዩነት ይዘግን ሰላማዊ መንገድ ደግሞ የሐሳብ ልዩነትን ደግሞ ኢንተርቴን ማድረግ ደግሞ ተገቢ ነው ብዬ ነው አስበው ይሄ ሀገራችን የሁሉም ነው ያቱም ስልጣን ያዘው ማይል ሌላው ማንኛውም ዜጋ ደግሞ በሀገር ጉዳይ ላይ በከተማ ጉዳይ ላይ ደግሞ ይመለከተኛል ብሎ ሰላማዊና በሕጋዊ መንገድ ላይ መንቀሳቀስ ይችላል ይሄ ግን የሚፈቅደው ነገር ነው እንግዲህ በስምምነቱ መሰረት ስብሰባዎችን ህዝባዊ ስብሰባዎችን በተለያዩ አዲስ አበባ አካባቢዎች ታደርጋላችሁ ነውና በዚህ መልኩ እንደ ህዝቡን ልታገኙ የፈለጋችሁበት አጀንዳ ወይም ልታደርጉ ያሰባችሁት ምንድነው አሱም ዛሬኮ ተቀምጧል እንትነው በመጀመሪያው እንት ላይ ተቀምጧል እኮ ቀጣይ ላይ ለምርጫ በቀጣይ ምርጫ ላይ ኦሮሚያ ከአዲስ አበባ ልዩ ጥቅም ማግኔት አለባት ብሎ የሚንቀሳቀስ የፖለቲካ ኃይል ካለ እንዳይመረጥ ህዝቡን እናነቃለን ነው የሚለው አንደኛው ነገር ማለት ስለዚህ ይሄ ጀስት እንትነው ህዝብን የማንቃት ስራ ነው የፖለቲካ ስልጣንን የሚያያ መንገድ አይደለም ያለ ስልጣን አንወዳደርም ግን በቀጣይ ምርጫ ላይ ምርጫው መቼ እንደሚደረግ አናቀው ምርጫ በሚደረግበት ሰዓት ላይ ግን ልዩ ጥቅም ብሎ የሚያነሳ የፖለቲካ ኃይል ካለ ህዝብ ለዚህ እንዲህ ብሎ ለምርጫ ቀስቀሳ የሚጠቅም የፖለቲካ ኃይልን ድምፁን እንዳይሰጥ ህዝብን የማንቃት ስራ የመስራት እንቅስቃሴ ውስጥ ነው የምንገባው ይሄ ነው እና ሌሎች ተያያዥ ነገሮች ደግሞ በሂደት ደግሞ ከህዝብ ጋር እየተወያየ የህዝብን ጥያቄዎች ተቀብለን ደግሞ እሱን ከህዝብ ጋር እየመከረን የምንሄድበት ጉዳይ አለ ዞሮ ዞሮ ግን ታርጌት የሚያደርገው ቀጣይ ምርጫ ነው በቀጣይ ምርጫ ላይ ከተማዋ ላይ ትክክለኛ ነገር አብዛኛውን ህዝብ ተጠቃሚ ሊያደርግ የሚችል ነገር እንዲመጣ የማንቃት ስራ ነው የሚሰራው ጋዜጠኛ ኤልያስ ገብሩ የአዲስ አበባ ባልደራስ ምክር ቤት ዋና ጻፊ በጣም አመሰግናለሁ እኔም አመሰግናለሁ አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው በ571 305 1637 የላካችኋቸው መልእክቶች ቀጥሎ ይቀርባሉ። ሰላም ጤና ይስጥልኝ ሳቶች መደውለው ምስጋና ለማቅረብ ነው በተለይ አቶ ኤርሚያስ ለገሰ የተባሉት የናንተ ተንታኝና የዕለታዊ ፕሮግራም ላይ በሰፊው የሚቀርቡት እንዲሁም ፖለቲካችን የሚባል ፕሮግራም ከዚህም ከዚያም የመሳሰለ ፕሮግራም አላቸው እሳቸውና አቶ ሀብታሙን ለማመስገን ነው የሬዲዮ ፕሮግራሙም እንዲሁ ወንድማችን አቶ ብሩክ ይባስ ለሚያደርጉት ሁሉ እናመሰግናለን በርቱ ለማለት ነው አቶ ሀብታሙ አያሌው እንዲሁም አቶ ኤርሚያስ ለገሰ በተለይ ከፍተኛ ጦርነት እየተካሄደባቸው ነው እኚህ ሰው ስለ ወያኔዎች የመሳሰለውም አሁን በስልጣን ወደዚህ የመጡትንም ጭምር ያውቋቸዋል ድሮ አብረዋቸው ይሰሩ የነበሩ ናቸው እና ሁኔታውን ተረድተው ከነሱ ፈቀቅ ያሉ ናቸው ብዙ ለሀገራቸው ሰርተዋል ከዛ በኋላ ማለት ነው እና አላመሰግናቸው ወዳለው ይበርቱ አብዛኛው ኢትዮጵያዊ ከርሶ ጋር ነው ይሄ ጫጫታው ወደ ኋላ እንዳይመለሶ ሄሎ ተነስተልኝ ሰዓቶች ባካችሁ እናስተላልፉልኝ ኢትዮጵያ ውስጥ አሁን የሚደረገው ነገር ያብይ ያመጣጥ እንደገና ደግሞ አብይ ቸኩሎ የኤርትራና የኢትዮጵያን በር መክፈት እንደገና ደግሞ ቸኩሎ ኦነግን ማስገባት ሁሉ ተቀነባብሮ ቀደም ብሎ ተቀነባብሮ ወያኔ በሻቢያ እንዲሁም ደግሞ በጫም ተቀባብሮ የተሰራ ስራ ነው እና ይሄ ሁሉ የተዘጋጀው ደግሞ ለአማራው ነው ለምን ጠንከር ያለ ነውና በዚህ አይነት ካልያዝ ነው ካልጨርስ ነው አይሆንም ተብሎ ተቀነባብሮ የተደረገ ነገር ነው from day one ያልተስማማኝ ነገር ነው ያ ቢመረ ከዛም በኋላ ደግሞ ቸኳኩሎ ይሄን ማረጉንም በጣም አዝኜ ነበር
እና ሪዛልቱም ልክ አልነበረም ኤኒዌይ እንደ ነገ ሲቀጭ ጀመጀመ የተቃወምኩት ነገር ነው እና አሁን አንዴ ጉድ አርገውናል ማለት ነው ማለት በራሳቸው ፕላን እንድንሄድ አርገውናል ራሳቸው በሚፈልጉት ፕላን በተዘጋጁት ፕላን ነው ነው ዊ ፌል እንደ ህዝብ እንደ ፖለቲሽንስ እንደ ማንኛውም ዜጋ ዊ ፌል ራሳችን ዊ ፌል ምክንያቱም ሰያለንን ዝም ብለን ሰማን ይሄ የፖለቲካ ጉዳይ ጄኒውን አይደለም politicians never genuine እና ተቀለዱብን ተጫወቱበት ህዝቡ ላይ እኛ እዚህ ቁጭ ያለን ደግሞ እንፈርዳለን በማናቀው ሪስኩ እኛ ስላልሆነ እዚህ ያለነው እዛ ህዝብ ላይ በዛ ህዝብ ላይ ሪስክ ወስደን ያ ህዝብ አሁን እያለቀ ነው ያለ እና ይሄ ወያኔ በእውነት ሌሎችም ደግሞ አሁን በቀቡ አስገብተዋል ሁለት አስገብተዋል ስንት ዘመን ሲቀነባበር የኖረውን ነገር ነው የተሰራበት ህዝቡ ላይ እንዴት ነው ምን መልሰው ነው አሁን ራይትሊን እኔ የዘወትር ፕሮግራማችሁ ተከታታይ ነኝ ከልብ አን ያርብለቱ የለታዊ ፕሮግራም ጥሩ ነበር ኤርሚያስ ሚለው ያሳስብና ምን አይነት ፖለቲካን ፓርቲ ወይም ማክታጫ እንዳላችሁ እስካልታወቀ ድረስ ትምርት ቤቱ ምንም ሌላ ምንም አይሰራም እና አሁንም ቢሆን ኤርሚያስ ባለው ነው እኔ የምስማማው ሌላውንም ስለ ሌላም የተናገረው ነገር በሙሉ ልክ ነው እና ስለዚህ እነሱን ይያፈጠረቁ መናገሩ ነው የሚሻለው እንጂ የተደባብቁም አይቻል እና እግዚአብሔር ኢትዮጵያን እንደው እዚህ ከማጥ ውስጥ ያውጣ ሰሎተ ይሄ ነው እኔ አረጀው ሰው ነኝ ግን ይነደኛል አንድ ጊዜ አስፈልጊ ነው ባካችሁ ይሄን አስተላልፉት እናንተም ተነጋገሩበት ኢትዮጵያ ውስጥ የጥላቻ ንግግር ህግ ሊወጣ ነው ተባለ ጅጋ አስገራሚው ግን ህጉ ሳይሆን ከህጉ በላይ ሃውልት ተቀምጦ ተቀምጧል ሃውልት ሳይፈርስ እንዴት የጥላቻ ህግ ንግግር ይነገራል ሃውልት ቁይ እየተናገረ 24 ሰዓት 24 ሰዓት ቁጭ ብሎ ዘብቆሞ ተጎልቶ ያኖሌ ሃውልት ጡት ቆራጭ ያለ አንድን ጅምላ ብሔረሰብ አንድን አማራ ምናምን ቆረጠ ያሚል ለምሳሌ እንጃ ምን እንደሆነ ግን ሃውልት አለ ይባላል ኢትዮጵያ ውስጥ እኔ አንስቶቹናል አሁን አላውቅም ግን በእኔ ግምት ግን ካላደሱ ግን ከህግ ሁሉ ስለጥላቻ ያይ ነው መፍረስ ያለበት ነው ጀመረ የጥላቻ ንግግር አርግ ይሄ ህግ ጸራቂም ይሆን አይመስል ሃውልት ተቀምጦ መናገር አይችልም ማለት እንደው አድማጮች ቀደም ሲል የተከታተላችኋቸው በ571 305 1637 የላካችኋቸው መልእክቶች ነበሩ። እስከ ስርጭታችን ፍጻሜ አብራችሁን ሁኑ።
ዘመን ሲመጣ ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። ሳምንታዊው ደማቅ ቃላት የተሰኘው ዝግጅት የሚቀርብበት ሰዓት ላይ ደርሰናል። ከዝግጅቱ ጋር ግርማ ደገፋ እየተጠበቃችሁ ነው። መልካም ጊዜ። ደማቅ ቃላት በዚህ ዝግጅት በሀገራችንና በውጭ ጻፍት ከተጻፉ መጻፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ሐሳቦች ነክሰን ወይም ሞሎን እናቀርባለን። ደማቅ ቃላት በዛሬው ደማቅ ቃላት ዝግጅት የመረጥላችሁ ጽሑፍ በቅርቡ ያጣናቸው አንጋፋው ኢትዮጵያዊ ምሁር አሰፋ ጫቦ ካሳተሙት የትዝታ ፈለግ ከሚል መጽሐፍ ነው። ለንባብ የመረጥ ነው ምዕራፍ 24። ማርከሻው ጠበሉ እንደ ጠፋ ቀረ እንደ ተሰወረ አንድ መግቢያ አቃተን ብለን ሰልችቶን የተውነው ነገር ባልታሰበ ትንሽ አጋጣሚ ይያያዝና
يتساكا يونال ويم يتساكا يمسلال اندي يالا نجر اني قتمون يوغال من دنو مكناتو من دنو سببو من دنو بلهاتو ياسنيال لاندو قولفو كيت تغيني ياسنيال على في منغدنيا دنغتنيا بلجتا يما يدقم يما يدقا قميون لاندو زاري يهن ياسنيين لما سردات موكرانو نت بشتاو امريكا كمطاو يو بزيتا حساس 11 عامت يوننيال بزي غزي بزو يتلاقي بوليتيكا ملكاكات يالاچو بغلم بودننم وكلو كيتيوبيا امريكا تملسوال انينم چمرو اندو وطو يقرون يتملسون بزو ناچو اهونم قطروال እዚህ የሚጠብቀው አቀባበሉ ከሞላ ጎደል ተመሳሳይና ተቀራራቢ ነው። ዘመኑ በሄደ ቁጥር የአድማጩ ማይነት ጥራት ብዛት ለውጣለው። ይህ መሰረታዊውን የእድገት ወይ ሞት ህግ ጠብቆ ይሄድ ይመስለኛል። ነው? የድምተኛው ቁጥር እየቀነሰ መምጣቱን አያለው። ኢኮኖሚስቶቹ the law of diminishing return የሚሉትን ሳይጨምር የሚቀር አይመስለኝም። ይህ የኢኮኖሚስቶቹ ህግ ለኔ ገብቶኛል። ማስረዳት ሳይከብደኝ የሚቀር አይመስለኝም። በሬን ለዚህ ነው ወይ ያረድኩት ያለው አይነት ይመስለኛል። ረሃብ ላስ ሲያደርገው በልቶት የሚጠግብም አልመሰለውምና በሬውን አረደ። ጋብ ሲልለት ጣሙ ቀነሰበት። ጉዳትና ጥቅሙ ያመዛዝን ጀመር። የታዳሚው ብዛት አይነት ጠያቂዎችና ጠያቂዎቹም በአብዛኛው ደረጃ ይወጣላቸው ስታንዳርዳይዝድ ይመስላል። የክስና የሰጥ አገባ መልክ ይዛል። ከአዲስ አበባ የሚመጣ ሰው ሁሉ የመንግስት ደጋፊ ይሁን ተቃዋሚ ያው ተከሳሽ ነው። መንግስቱ ደርግ መንግስት ይሁን ወያኔ ለጠያቂው ልዩነት የሚያመጣበት አይመስልም። ያው ተጠንቶ የተቀመጠ የሚመስለውን ጠያቄ መጠየቅ ነው። ሞርወር ማለት ሳይሻል የሚቀር አይመስልም። ማንም ይምጣ ማንም ያንን የቆየ ጥያቄ ብቅ ነው። ቁልፉ ተከፍቶ ከሳጥኝ ውጣ እንጂ ከሐሳብ ማደር ይፈልቀ አይመስልም። ጥያቄው ከጠያቂውም ከዛሬ ዑነት ከኢትዮጵያም ዛሬ ካለችበት ዑነት ጋር ብዙም አይገናኝም። አንዳንድ ጉዳይ የዛሬ ስንትና ስንት ዓመት በፊት ያለቀለት የተዘጋም ነው። ጠያቂ መዘጋቱን አልሰማም። የሚሰማበት ቦታ ድርሱም ላያውቅ ይችላል። አንዳንዴም ጠያቂው በጃንሆይ ጊዜ ይወጣ ይሆናል። በአካል ከዚህ በኋላ ይወጣ ቢሆንም በመንፈስ እዚያው ተቀርቀው የቀረም ሞልቷል። በእምነት አጓጉል ቦታ ከተሸነከረ መላቀቅ ወይም ማላቀቅ ቀላል ነገር አይደለም። ለጥያቄው መነሻና መሰረት የማደርገው ያንኑ ሙቶ የተቀበረ የሚመስለውን ዘመን ነው። ወቅቱ ጉዳይ ይልቅ ወደ ለቅሶ መድረስ ወይም ሙሾ ማውረድ ወይም ዝክር ወይም ተስካር የመምሰል አዝማሚያ አለው። ከአጥቢያ ዳኛ ጀምሮ በሰበር ሰሚ በኩል ዙፋን ችሎት ድረስ ይጓዝ የነበረው ባህል ቀሪ ክፍል ሳይሆን አይቀርም። አብዛኛው አሜሪካ ያለው ኢትዮጵያዊ ከኢትዮጵያ የሚመጣ የፖለቲካ ሰው የሚያይበት የጋራ አመለካከት ያለው ይመስለኛል። አንዳንድ ነገር ለማወቅ ሳይሆን ሊፈትነው የሚፈልግ ነው። አንዳንዴም ለመዘርጠጥ ለማዋረድ የመፈለግ አዝማሚያ ያለው። ይህንን ለማድረግ መብት ያለው ይመስላል። ያንን መብት ከየትና እንዴት እንዳገኘ አይታወቅም። መብት ሁሌ ግዴታ ማብሮት ይሄዳል። በመብትና ብልግና መካከል ልዩነት አለ። ከሁሉም በላይ ግን personal responsibility personal integrity በገዛ ራስ ፊት ተጠያቂነት ለገዛ ራስ ታማኝነት መነሻ መሰረት መሆን አለበት። ይህንን ደግሞ የሰማ ብዙ ያለም አይመስልም። በዚህ ላይ ከኢትዮጵያ እዚህ የሚመላለሱት እንደ ተሰላፊነታቸው መጠን ግንባር ላይ ተሰቃይተዋል። አንዳንዶቹ ሲታሰሩ ሲፈቱ የኖሩ ናቸው። በአብዛኛው ተራ ሰብአዊ ርህራሄ አናሳያቸው አናዝንላቸው የራሳችንን ትክክለኛነት self-righteousness እናጋናለን። በአመለካከትህ ብስማማም ባልስማማም ስቃይህ ያሳዝናል ያሳዝነኛል አብዛኛው። ይህንን ከኢትዮጵያ ሲመላለሱ የኖሩና አሁንም የሚመላለሱ የፖለቲካ ድርጅት መሪዎች በአብዛኛው የሚያውቁት ይመስለኛል። አሜሪካ የተለየ አመለካከት ጠብቀው መጥተው እዚህ በሚገጥማቸው የሚደነግጡ እንዳሉ አውቃለሁ። እኔ አንዳንዴ የመጀመሪያ ድንጋጤ ዛሬም ቢሆን አልወጣልኝም። እዚህ አንዳንድ የዩኒቨርሲቲ የፖለቲካ መምህር የሚጠይቀው ጥያቄ የሚሰጠውን አስተያየት አብዛኛው የደቡብ ኢትዮጵያ ገበሬ አይጠይቅም። በዚህ ላይ ትንሽ እዚህ አሜሪካ ቆየት ያለው
بحابت وي ماتيريال دهنتنا بأمرو دهنت مكاكل يالو ليونت يتفابن مسلنيات كيتيبيا ميمة عسو يفلقوني هالي تماري تمر عمر بيهون عند ألاوك إيمو سود عزمان بأسفنوال كزيم يتنسى زاري توات كيتيبيا لمتا أمور يتيبيا متجباج ويتا تنتنو لما سردات لما استمر مكرالن نقرو يسازنينيال عندنا دي ينن يبابلون كلا كوميونيكيشن بريك داون من عنا تاو. عندي تستدرجو سرتوت أجمو ميجا من ملاشة يقرا يحسب ملوا وجه من غير ما تريد شلال لالو. دينقت من غير بريل لبث يهدن من غير كوزي كان برا. يالليون لالو. يليلا يالتسرع لسرع يما يجل من غيرنا دلي يهون من فلقو لالو. دلك أيش تفتو يهون لالو. ليلا مين ملوا لين؟ يف عون يدرس نبت يلا نبت درجة بس بنا بهاجر يرجت درجة جوزو يقد يتعي مية قارتوت ما قارت يلا بالمنجد دلي يهونة تصفى كمقرط جر قلنا تعلو كلو من سيكون يتسي درس وما فرش أو يمي فلق اللت يمي كينيو تفلقون يمي كينيو ويس راسو أوكو جيزون تبكون يمي متعو تصفى مقرط نا نيلزم جنينت تمسها سينتنا تكرارا بينت ينورو يهون لالو نيهلزم يمزجبك الترجمو A doctrine or a belief that condition in the social order are so bad as to make destruction desirable for its own sake independent of any constructive program or possibility يميلو ياننم ينننم يميوكوتنم يميوكوتنم بجملو مروهاقالو ملمون يت لمدرس يميل أزمة معنا منفس سفنو عالو ويجيتن وزقب بابزانيو تكتوال مكبابرن اند تكالكالة اند هقوت شكت مايتي تجمري مثلال يليلعون سو سب انهون حاساون امنتون لمزرتت لمزلف مشاكولنا فكالن يمهون عالو كعندبت يميوت اوكال بريلاو لاي هون براس لاي ليتاو يميشلون بقو مونة متفوتيت على ما مزازن بتشاسي هون لالما مزازن مفلق يمتايال انا مندنو يمفلقو مندنو يمياسفلقو يه ينهيليزم عملكا كلت كمسفن الفو مولو يبوليتكا ريوت على مودمون تكاربو ينبرو باسازت انيو ميلت عمت هولتانيا عقاماش روسيا وستنبر سلزي كداي بزيه بقراكم في بوليتكا سنس وفوست بزو يانبو كبيونم علات انكوت منبرا عاون ساسبو دنجت ازيا وست انهوني هون مالكم ماشي ميني عسو شجر يني عجر شجر عنا سنبزا يمي تاوكي مسلنيال بيت أنا ملسو عالق جنيالو مفتيونو مفتشاك ألفويت أفابني مسلال عانرو عنداي جني عدرقو عسدرق مبات يسوورو يورو ورو مسلال يرقمت ما عجر شمرنا ونعم